ለምንድነው ግን ከብቶች በጎች ፍየሎች ሁልጊዜ የሚያኝኩት? መስቲካ የሚያኝኩ ነው እንደው የሚመስሉት? ቁጭ ብለው ይላሉ። በእነዚህ እንስሳት ውስጥ ልዩ ነገር ምንድን ነው? ይህን ጥያቄ ለመመለስ የእነዚህን እንስሳት ጨጓራ መመልከት ያስፈልጋል። ምን መሰላችሁ? ከብቶች ተክሎችን በቀጥታ መፍጨት አይችሉም። ምክንያቱም በፕላንት ሴል ውስጥ የሚገኘው ሴል ዎል የተገነባው በጣም ትልቅ በሆነ ካርቦሃይድሬት ነው። ይህም ትልቅ ካርቦሃይድሬት ሴሉሎስ ይባላል። ሴሉሎስ ከብዙ ግሉኮስ ሞሌኪል የተሰራ በጣም ውስብስብ የሆነ ካርቦሃይድሬት ኮምፓውንድ ነው። ታዲያ እነዚህ እንስሳት ይህን ሴሉሎስን ለመፍጨት ጨጓራቸው ወደ አራት የተለያዩ ክፍሎች ተከፍሏል። አንድ ከብት ሳር ሲመገብ በአፉ ያኝከዋል። የከብት ጥርስ ብዙ ጠንካራ አይደለም እና በስሱ ነው የሚታኘከው። ይህ በስሱ ያኘከውን ሳር ሲወጣው ወደ ሩመን የተባለው የመጀመሪያው የጨጓራ ክፍል ይሄዳል። በሩመን ውስጥ ሴሉሎስን መሰባበር የሚችሉ ባክቴሪያ ይገኛሉ። የጨጓራው እንቅስቃሴና የባክቴሪያዎቹ ስራ የተዋጠው ምግብ ይሰባብረዋል። ከዛ ይህ ምግብ ወደ ሬቲኩለም የተባለው ሌላው የጨጓራው ክፍል ተገፍቶ ይሄዳል። እዚህ ያለው በከፊል የተፈጨው ምግብ ከድ ይባላል። ይህ ከድ ተመልሶ ወደ ከብቱ አፍ ይሄድና ከብቱ ከእንደገና ያኝከዋል። ይህም ሂደት ሩሚኔሽን ይባላል፣ ወይንም ማመንሸግ ወይንም ማመስኳት። ደግሞ የታኘከው ከድ ለቀጣይ የመፈጨት ሂደት ይዋጥና ወደ ኦሜሰም የተባለው ሶስተኛና ትንሹ የጨጓራ ክፍል ይላካል። በኦሜሰም ውስጥ ባለ ጊዜ በከድ ውስጥ ያለውን ውሃ ይመጠጣል እና በመጠን በጣም ያንሳል። በመቀጠል ይህ ያነሰው ከድ ወደ መጨረሻው የጨጓራ ክፍል ይሄዳል። ይህም የጨጓራ ክፍል አቦሜሰም ይባላል። ሌላም ስሙ እውነተኛ ጨጓራ ወይም ትሩ ስቶማክም ይባላል። በአቦሜሰም ውስጥ ያሉት ኤንዛይም ምግቡን ይፈጩታል። ይህ የተፈጨው ምግብ ወደ ትንሿ አንጀት ወይም ስሞል ኢንተስታይን ይሄድና አስፈላጊ የሆኑት ንጥረ ነገሮች ይመጠጣሉ። በከብት ውስጥ ያለው የምግብ አፈጫጨት ሂደት በጣም ውስብስብ ነው አይደለም? ከኛ ከሰዎች ዳይጀስቲቭ ሲስተም ጋር ሲነጻጸርማ በጣም ይለያያል አይደል? የኛ ዳይጀስቲቭ ሲስተም ሲምፕል ዳይጀስቲቭ ሲስተም ወይም ቀላል ዳይጀስቲቭ ሲስተም ይባላል። ምክንያቱም ጨጓራችን አንድ ክፍል ብቻ ነው፣ ብዙ የጨጓራ ክፍሎች የሉንም እና ሴሉሎስም ዳይጀስት ማድረግ አንችልም። ለዛ ነው እኛ ሳር የማንግጠው። ታዲያ አሁን ይሄን ጥያቄ በደንብ መመለስ ትችላላችሁ። ከብቶች ለምንድን ነው ዝም ብሎ የሚያኝኩት ለሚለው ሩሚኔት እያደረጉ ነው፣ እያመነዠጉ ነው።